የዛሬ ምሽት የሰው ልጆች በተለያየ ሀገር የሀብት ደረጃ የኖረ ሁኔታ ውስጥ ብንሆንም በእርግጠኛነት አንድ የሚያደርገን ነገር ቢኖር ሁላችንም ሟች መሆናችን ነው ለመሆኑ ሞትን በምን መልኩ ልንረዳው እንችላለን አይቀረኝነቱን ተቀብለን ከሞት ጋር ሰላም መፍጠርስ የምንችለው እንዴት ነው እንዴትስ ነው ለሞት መዘጋጀት የምንችለው ከሞት በኋላ ሲወት ሰው ቀብር ደርሶ ሲመጣ ኮ የሚያገኘው የነፍስ መረጋጋትና ነገ እኔም ወደዛው ነኝ የሚል ራስን የምመልከት ድል በጣም ቀላል አይደለም ዛሬ እነዚህን ጉዳዮች ከዲያቆን ሄኖካሌ ጋር እንጨዋወታለን አብራችሁ ቆ ዲያቆን ሄኖካሌ እንኳን ወደ ዳጌሻው በድጋሚ ለሁለተኛ ጊዜ በሰላም መጣ እንግዲህ በጣም አከብርሃለው በጣም ወዳለው በጣም ወዳጅ ነ እና ሄን እያልኩ ነው የምጠራ ድሬስ ማድረግ በድሜይም ደግሞ ተቀራራቢ ስለሆንን ማለት ነው እና ዛሬ ልናወራበት የተነሳ ነው ሀሳብ እንግዲህ ቀላል የሚባል ሀሳብ አይደለም ለብዙዎቻችን እና እኔ የማይምሮ ውስጥ ያለ ነገር ነው አንተ ውስጥ ያለ ሁሉም ሰው ውስጥ ያለ ነገር ነው የማይለመድ ሁሌም አንደምደው የሚፈጠር በየቀኑ የብዙዎቻችንን ቤት ያንኳኳ ግን ሁሌ አዲስ የሚባለውን ሀሳብ ነው ይዘን የተነሳ ነው እና እሱም ሞት ነው ሞት ምንድን ከሚለው ጀመረን እሱን ስለሱ አውርተን ወደሚቀጥሉት ሀሳቦች እንሄዳለን ብያስባለሁ አመሰግናለሁ በድጋሚ ስለተጋብስኩ እግዚአብሔር ስጥልኝ ሞት በጣም ሰፊ ረሰ ጉዳይ ነው ብዙ የተጻፈበት ብዙ ቅኔ የተቀኙበት ብዙ የሚያፈላስፍ እንደውም አንድ ሰው የሞትን ጉዳይ ካነሳ ፍልስፍና ቃጣው ይባላል ራሱ ህይወትን ዲፋይን ማድረግ የሚጀምረው ሞትን መመልከት ሲጀምር ነው በሃይማኖትም ከሃይማኖት ውጭም ሆነን ብናየው ለማናችንም የማይቀርልን ነገር ስለሆነ የሞት ጉዳይ በጣም ሰፊው ርዕሰ ጉዳይ ነው መጽሐፈ መቃቢያን የሚል መጽሐፍ ላይ መጽሐፍ ቅዱስ ውስጥ የሰውን ሞትን መዘንጋት በጣም ያደንቃል ያለ ግን የሚረሳ የማይቀር ግን አጠገብሽ ሆነው የምትረሽው አይነት ነገር የለ እንደዛ አይነት ርዕሰ ጉዳይ ነው ሞትና በጣም ሰፊ ርዕሰ ጉዳይ ነው ሞት ምንድን ነው የሚለውን ዲፋይል ለማድረግ በጣም ሰፋ ይላል ግን እንደ ሃይማኖት ሰው ደግሞ ሰብሰብ አድርጌ። ካነሳሁት መጽሐፍ ቅዱስ ሞት የሚለውን ቃል በሶስት መንገድ ነው የሚጠቀምበት የመጀመሪያው ሁላችንም ሞት ሲባል የሚመጣብንና የምንፈራው የነፍሳችን ከስጋችን መለየት ነው የዚህ ምድር ላይ ቆይታችን የሚያበቃበት ሰው አረፈ ሞተ ተብሎ የሚለቀስበት የታወቀው ሞት እሱ ነው ግን መጽሐፍ ቅዱስ እሱም ብቻ አይደለም ሞት የሚለው ከእሱ ቀድሞ ሌላ ሞት አለ እዚህ ምድር ላይ ያለ ሰው በህይወተ ስጋ ያለ እየተንቀሳቀሰ የማይለቀስለት ለቅሶ የማይደረስ ድሩ የማይሰበሰብበት ግን እንደሌለ የሚያስቆጥር አኗኗር አለ እዚሁ ምድር ላይ ሆኖ ክፋት ውስጥ የሚኖር ከሆነ መጽሐፍ ቅዱስ ላይ በጣም በብዙ ቦታ ለምሳሌ አንድ ሰው ቤተሰቦቹ ሞተው ልቀብር ልሄድ ነው ሲለው ክርስቶስ ምናለው ሙታናቸውን ይቀብሩ ዘንድ ሙታን እንተዋቸዋል ቤተሰቦቹ ሞተዋል ሙታን ተነስተው ከሞት መቼ ሳይቀብሩ ስለዚህ ሁለት አይነት ሞት በዚህ አረፍተ ነገር ውስጥ ተናገረ አንደኛው ነፍሳቸው ከስጋ የተለየ ወላጆቹ ናቸው ሁለተኛው ደግሞ ሙታን የተባሉት በህሊና መሞት አለ በልብ መሞት አለ በአስተሳሰብ መሞት አለ አንዳንድ ሰው አለ እየተባለ ግን በጣም በክፋት ውስጥ ከኖረ መሞት የተሻለ ሁሉ ሊሆን ይችላል እንደሁም በጣም እኛ መንፈራው የስጋን ሞት ነፍስ መለየት ነው እንጂ እሱ የማይቀርና ስለ ሰውየው ማንነት የማያሳይ ሞት ነው ምድር ላይ ያሉ ግን መሞት በጣም ስለ ባልቴት ሲናገር ባሏ ስለ ሞተባት ሴት ሲናገር የባሏን ሞት በጣም ለተቀማጠለ ህይወት እንደ እድል የምትቆጥር ከሆነች በሕይወቷ ሳለች የሞተች ናት ይላል ቅዱስ ጳውሎስ ደግሞ ቅምጥሊቱ ልና ሳለች የሞተች ስለዚህ በጣም ብዙ ሊያነጋግር ይገባ የነበረው ሞት ከዛኛው ይልቅ ይሄኛው ነው ይሄኛውን ሞት ደግሞ ሰው በህይወት እያለ ከሞተ ለሌላ ሶስተኛ ሞት ይዳረጋል ከስጋ ሞት ከቆጠር ነው ሁለተኛ ሞት ከዚህ ከቁሞ ከቆጠር ነው ደግሞ ያ ትንሳኤ ሌለው ሞት ነው የመጨረሻው ሞት ዳግም ሞት የእሳት ባህር የመሳስ ኩነኔ በአጠቃላይ ማለት ነው የነፍስ ኩነኔ እነዚህ ሶስቱ ናቸው ከሶስቱ ትንሳኤ የሌለው የመጨረሻው የሌለው ሞት የሚባለው መኮነን ነው የስጋና የነፍስ መለየት ትንሹ ነው በጣም ይገርማ አሁን በጣም ምንፈራው ሞት የስጋና የነፍስ መለየት አይደል ግን እሱ የመጨረሻውና ቀላሉ ሞት ነው የማይቀረው የሆነን ደረጃ ለመሻገር ሲፈለግ ከስጋዊ ዓለም ወደ መንፈሳዊ ዓለም መሸጋገሪያ እንደውም የዘላለም ህይወት የልደት ቀን የበርዝዴ ፎር ኢተርናል ላይፍ ይባላል ከዚህ ዓለም ከእናታችን ማጸናር የምንወጣው ከዚህ ዓለም ወደዛኛው ዓለም ለመሻገር ደግሞ ከምድር ማህፀን የምንወለድበት ቀን የልደት ቀን ሰማይ ቤት በርዝዴ ካለ የሚከበረው ሰው የሞተበት ቀን ነው እና ትንሣኤ ያለው ሞት ነው የመጨረሻው ደግሞ ምድር ላይ ያለው እሱም ትንሳ ያለው በንስሐ ሰው ሙታነ ህሊና ሆነ የሆኑ ሰዎች የህሊና የልብ የአስተሳሰብ ሞት ውስጥ ያለ ሰው ፈቃደኛ ከሆነ ራሱን ለማስነሳት ይችላል በማንኛውም ጊዜ ራሱን መቀየር ይችላል ያ ምድር ላይ ያለ ንስሐ የሚባለው እሱ ትንሳ ይባላል በድሮ ጊዜያቶች ብሉይ ክዳን ላይ እና የተለያዩ ካልቸሮች የተለያዩ ሃይማኖቶች የተለያየ ባህሎች ላይ ሞትን እንዴት ያዩታል ከዛው ጋር ተያይዘው ደግሞ አንዳንድ እምነቶች ላይ ከሞት በኋላ ህይወት አለ እንደሚባለው ሃይማኖት ሁሉ ከሞት በኋላ ህይወት የለም ኤግዚስት አያደረግም አንድ ሰው ከሞተ ምድራዊ ህይወቱ ካለቀ አለቀ ነው የሚሉ አሉ ከዛ ውጭ ደግሞ የሞቱ ሰዎች ደግሞ ወደ ቅዱሳን ይሆናሉ የሚባሉ አባባሎች አሉ እና እነሱን አንተ እንዴት ሁሉም እምነት የሞትን ነገር ማለፍ አይችልም ለምን የሁሉም እምነት ተከታይ ስለሚሞት የሆነ ነገር የማለት ግዴታ አለበት የትኛውም እምነት ማለት ነው ባህላዊም እምነት ልትዩት ያለሽ በክርስትናውም በአይሁድምነትም ብሉ ኪዳንም አዲስ ኪዳንም ከዛ ውጭ ሌሎች ደግሞ ባህላዊ እምነቶችም የሆነ የሆነ ነገር የሚሉት ነገር አለ ከመጨረሻ ካነሳሹ ብጀምር ሞት ወደ ቅዱስና ወይም ወደ ሃይር ቢንግ ባንች ያገላለጽ ወይም የሆነ ወርሺፕ እስከመደረግ ድረስ የሚደርሱበት የተለያዩ እምነቶች አሉ ወደ ክርስትናው አለም እና ወደ መጽሐፍ ቅዱስ አለም ከመጣን መሞት ብቻውን ቅዱስ የሚያሰኝ ከሆነ በ ሁሉም ሰው ቅዱስ ነው ማለት ነው ምክንያቱም የሚቀር ሰው ስለሌለ እንደ አቺቭመንት ሊቆጠር ነው ማለት ነው ግን ይሄ በተፈጥሮ የሚሆነውን ነገር ሊሆነ ለዚህ ደረጃ ሊያበቃ አይችልም ሆኖም ምድር ላይ ያለ የኖረው ህይወት ነው በኋላ ያለውን ከሞት በኋላ ያለውን ማንነቱን ቅዱስም ርኩስም ሊያሰኘው የሚያስችለው እንደ ሃይማኖት እንኳ ባይኖር ለምሳሌ ምድር ላይ በሀገራችን መሞታቸው የሞቱበትን ቀን የምናስታውሳቸው ታሪካዊ ሰዎች አሉ ያ ግን መሞታቸው ያመጣው አይደለም ከመሞታቸው በፊት የነበሩበት የኖሩበት አኗኗር ጥለውት ያለፉት አሻራ መልካም ነገር ከዛ በኋላ የእነሱን ሞት ቀኑን እንደ ትልቅ ነገር ለማስታወስ ልደታቸውም የዛ ነው ያህል ልደትም ሞትም ትርጉም የሚኖረው በነገራችን ላይ ሰውየው መሀል ላይ በኖረበት ምክንያት ነው ኖረና ሞተ የሚል ለመጽሐፍ ቅዱስ ላይ የዘር ሲዘረዝር አንዳንድ ሰዎችን ኖረ ሞተ ሚል ኖረ ሞተም አይነት አስተዋጽኦ ላለው ሰው መምጣቱም መሄዱም ለሱ ብቻ ነው የሚሆነው ትርጉም የሚኖረው ለሌላው አካል አይኖርም ግን አኗኗራቸው ምድር ላይ የኖሩበት ህይወት ለሌላው ትርጉም የሚሰጥ ለሌላው ተርፈው ያለፉ ከሆኑ ያ ወደሆነ ደረጃ ያደርሳቸዋል በሃይማኖት ደግሞ ተጋድሎ ፈጽመው መልካም ስራን ሰርተው እግዚአብሔር ያስቀመጠውን ህግጋትና ትእዛዝ ህግ ክልከላ ነው ትእዛዝ ደግሞ አድርግ አድርግ የሚለው ነው እሱን አድርገው ያለፉ ሰዎች ቅድስና ሊያገኙ ይችላሉ አምነው ሞቱ ይላል አምኖ መሞትም አንድ ሳያምኑ ከመሞት በላይ ስለሆነ እሱም አንድ የሚያሰኝ ነው ሲለይ ቤተክርስቲያን ራሱ ለሁለት ይከፍላል የሃይማኖቱ ትምህርት የድልነሾችና የተዋጊዎች ቤተክርስቲያን የተዋጊዎች ማለት እዚህ ላይ ያለ ነው ሰዎች ነን ገና አልጨረስንም ሩጫ ያለው ምናምን የሚል መቃብር ላይ የምናያቸው ጥቅሶች አሉ ገና ሩጫ ላይ ገና ትግል ላይ ገና የሆነ ነገር ለማግኘት እየታገለ ያለው አካል እዚህ ያለው ነው ድልነሾች ደግሞ ማለት ተጋድሏቸውን ፈጽመዋል ሰው ከሞተ በኋላ ምንም የተለየ ነገር መቀየር አይችል እዚች ምድር ላይ ያለችው ህይወት ነች አኗኗሩን የምትወስነው እና ያንን በማስመልከት ነው ከዛ ውጪ ብሉይ ኪዳን በነበረው ዘመን እና ኪዳን በኋላ ያለው የሞት ትርጉም ተቀይሯል ሞት ከዚያ በፊት ቅጣት ነበረ በእርግጥ ቅጣቱም የምረት አካል ነው ቀጥታ አሁን ከዚህ ጥያቄ ጋር ባይገናኝም ከክርስቶስ መምጣት በኋላ ግን ሞት ራሱ የሞተበት ሃይማኖት ሆነ ክርስትና የሞት ሞት የሚባለው በነገራችን ላይ ዕለተ አርብ ነው ክርስቶስ የሞተበት ቀን ነው እንትና ከበደ ሚካኤል አገኘው ነበረ በተገናኘ ጠይቀው ነበረ በተገናኘ የሚል ግጥም ሰሎሞን ጠቢቡ ሰሎሞንን በአገኘው ጠይቀው ነበረ ለሁሉም ጊዜ አለው ብሎ የለ ሞት የሚሞትበት ቀን መች ነው ብለው ገጥመዋል ሞት የሞተው ግን በለተ አርብ ነው የሞት ሞት የሚባለው ያ ነው እና አሁን የክርስቶስን ሞት እንደ ድል እናከብራለን ለምን ሞት የሞተበት ቀን ስለሆነ የሞት ትርጉም የተቀየረበት ስለሆነ ሞት አድርጎ ሲነሳ ከሱ በኋላ ለሚሞቱና ለሚነሱሉ መቃብርን ከመፍራት ይልቅ እንደ መኝታ ቤት አንጥፎልን ሄደው መግነዙን ትቶ ሄደው ከዚህ በኋላ ሞት ኃይል የለውም እና ከዛ በኋላ ሞት ሆይ መውጊያ ሄት አለ ሲኦሎይ ድልመን ብሎ ለመዘመር ለመፎከር የሚቻልበት ዘመን ስለሆነ የሞት ትርጉም በብሉይ ኪዳንና በሀዲስ ኪዳን ተቀይረዋል በክርስቶስ ማምጣት ተቀይረዋል ማለት ነው በአለም አቀፍ በተለያዩ አጋጣሚዎች ሚዲያም ላይ ስናይ የተለያዩ ነገሮች ላይ ስናይ ህጻናት ለምሳሌ የተወለዱ ህጻናት የሁለት ዓመት ልጅ የሶስት ዓመት ልጅ የአራት ዓመት ልጅ ያለፈ ህይወታቸውን የሚያስታውሱበት አጋጣሚ አለ ብሪጅ ላይ የሆነ ድልድል ላይ የሄዱ አሁን ላስታይም ያየሁት ልጅቷን እናቷን እዚህ ድልድል ላይ ነው የሞትኩት ትላታለች እንዴ ምን ማለት ነው ህፃን ልጅናት በዛ ድልድይ ይሁን ምን ይሁን መለየት የሌለባት ልጅናት እና እዚህ ድልድና የሞትኩት ማሚ ትለኛለች እንዴት እላታለሁኝ እና ከድልድዩ መኪናው ተገልብጦ እየነዳው ነበር ወልቆ ውሃ ውስጥ ገብቼ ነው የሞትኩት እና ቪቪድሊ በጣም በጣም በእርግጠኛነት ደረጃ በግልጽ ደረጃ አሉ እና ሪኢንካርኔሽን ወደሚለው የወስደን ይሁን ላይክ ኖረን አዲስ ተወልደው ግን ድሮ የኖሩትን ህይወት የሚያስታውሱ ህጻናት አሉ እና እንዴት እሱ አዎ እኔም አንዳንድ ዶኪሜንታሪዎች አይቻለሁ በጣም አስገራሚ ገጥመኞች አሉበት ይሄ ሪኢንካርኔሽን ወይም ሰው ድጋሚ መጀመሪያ ከነበረው ነፍስ ድጋሚ ድል ተሰጥቶት ድጋሚ በሌላ አካል ሰው ይሆናል የሚለው ትምህርት በክርስትናው ጨርሶ ተቀባይነት የለው መጽሐፍ ቅዱስ በግልጽ ይህን ጉዳይ ሲናገር እብራውያን ዘጠኝ 27 ላይ ለሰው አንድ ሞት አንድ ህይወት ተመድቦበታል በምድር ላይ አንዴ ከዛ አንዴ መሞት ነው ከዛም ፍርድ ነው ነው የሚለው ስለዚህ ስለ አንድ ህይወትና ስለ አንድ ሞት ነው ምናምነው የሚሰበከው በክርስትናው አለ እንደዚህ አይነት ነገሮች እንዴት ይታያሉ ከምስራቃውያን በፊት ክርስትና ውስጥም በነገራችን ላይ ይህን ጉዳይ የሚያነሱ አካላት ተነስተው ነበረ በተለይ በመጀመሪያዎቹ ክፍለ ዘመን ላይ ይሄ ፕሪኤግዚስታንስ ኦፍ ሶል የሚባል ኮንሰፕት ነበር ነፍስ መዝገበ ነፍሳት የሚባል የሆነ ቦታ አለ ነፍሳት ቀድመው ተፈጥረው ተቀምጠው ከዛ እየመጡ ነው ከስጋ ጋር የሚዋሃዱት እና ፓስት ላይፍ የነበራቸው ከዛ በፊት በሰሩት ስህተት እዚህ ምድር ላይ ሲመጡ ወይ ይቀጣሉ ከዚህ በፊት ያቺ ነፍስ በሰራቻቸው ጥፋቶች ወደ ሁለተኛው እድል ሲሰጣቸው ይቀጣሉ ወይ ዲፎርሚቲ ወይ ሌላ የአካል ጉድለት ምናምን ምናምን የሚል አይነት ቴዎሪ የሚያስተምሩ ሰዎች ነበሩ በክርስትናው አለም ተወግዘው የተለዩ ሀሳቦች ናቸው ሪኢንካርኔሽንን አለማመናችን ሌላው ነገር መቅበራችን ነው አሁን እንትን ያቃጥላሉ አስከሬን አለ በምስራቅ በተለይ የሚያምኑ አካላት ያቃጥላሉ የሚያቃጥሉት ነፍስ ሪሊዝ እንድትደረግ ነው ይሄ ስጋው ካለ ከዚህ ጋር ያላት አታችመንት ስለሚቀጥል ለቀጣዩ አካል እንዳትሆን እንዳታስራ እንዳትቀር ይሄኛው እናቃጥልለት ነው እኛ ግን የምንቀብረው ድጋሚ ነፍስ የምትዋሃደው ከዚህኛው ስጋር አካል ጋር ነው ነው ከሚል እምነት ነው ስለዚህ ፕራክቲካሊም አንቀበለውም ማለት ነው እንዲህ እንዲ አይነቶቹን ኬዞች እንዴት እናየዋለን እንግዲህ ሞት ዩኒቨርሳል ነገር ነው አይደለ ሁላችን ሞት አሁን አያከራክር ይሄኛው ጉዳይ ግን ሁላችም ጋር አይከሰትም አሁን እኔ ፐርሰናሊ ፓስት ላይፍ ኤክስፒሪንስ የለኝም አንቺም የለሽ ማ የምታስታውሹ አብዛኛው ቢሊየንስ ኦፍ ፒፕል ይሄ ቢጠየቁ የላቸው ስለዚህ የተወሰኑ በጣም ጥቂት ሰዎች ናቸው እና የተወሰኑ ጥቂት ሰዎች በገጠመቸው ገጠመኝ በአጠቃላይ ሁሉም ሰው ሪንካርኔትድ ነው ማለት ይቻላለ ወይ የእነሱን አይተን እንደዛ ማለት ከተቻለ ለምን የእኛ ታይቶ አይደለም አይባል እኛም አላየ አሁን እኔ ያን ኤክስፒሪየንስ አላረኩ እንደኔ ያለው ሰው አለምን ሞልቶታል በጣም ጥቂት ሰዎች በገጠማቸው ገጠመኝ እንግዲህ ሞት ዩኒቨርሳል ስለሆነ ነው አሁን በእንደዚህ በዳታ ወይም በቁጥሩ መታየት አለበት ያልኩበት ምክንያት ሞት ሁሉም ሰው ይገጥመዋል ግን እኛ የፓስት ኤክስፒሪየንስ ምንም የምናስታውሰው ነገር የለም የሚያስታውሱት ሰዎች ግን በጣም ትንሽ ናቸው ተመልካቾቻችን ዛሬ ከዲያቆን ጋር ስለ ሞት ሞት ምንድን ነው እንዲሁም ደግሞ ቆየት ብለን ደግሞ የምንወዳቸውን ሰዎች ደግሞ በሞት እናጣ እንዴት እንሆናለን ሀዘን ምንድን ነው የሚሉትን ነገሮች እናወራበታለን አብራችን ቆዩ ምድር ላይ በምንቆየው ቆይታ እና በአኗኗራችን ምክንያት የምንኖርበትን ጊዜ ልናረዝመውም ልናሳጥረው እንችላለን። ተመልሰናል አብራችን ቆዩ ሌላው ነገር ህይወት በአጠቃላይ እንግዲህ ስለሞት እናወራ ህይወት ስላለ እያንዳንዱ ነገራችን ፕሪደስትንድ ወይም የታወቀ ነው ወይ የተጻፈ ነው ወይ እንደሚባለው ሄኖክ ህይወት የዳጊ ህይወት የሁላችንም ህይወት እስከምንሞትባት ደቂቃ ድረስ ያለችው ነገር እኛ እዚህ ላይ እንግዲህ እንሞክራለን እንጥራለን እንሮጣለን አንዳንዱ በትምህርት አንዳንዱ በስራ አንዳንዱ በተለያየ ነገር ስኬት ላይ ለመድረስ የተሻለ ህይወት ለመኖር ልጆች ለመውለድ ትዳር ለመያዝ የመሳሰሉት አይነት የየቀን የህይወት ትግሎች አሉና። ያንን ነገር ብዙዎቻችን እንከተላለን እዛ ላይ መድረስ እንግዲህ የብዙ ሰው አላማ ነው እና ግን ይሄ ነገር ኦሬዲ የታወቀ የተጻፈ ነው ወይ ኑሯችን እስከምንሞትበት ደቂቃ በቃ ዳጊ እንደዚህ ትኖራለች እንደዚህ ትሰራለች ሆነ በዚህ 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 ቀን ደግሞ ትሞታለች ተብሎ የተጻፈልን ነገር አለ ጥሩ ነገርን ያነሳሹ አንደኛ አንድ ሰው አሁን በተባለው መሰረት የተጻፈለትን ብቻ የሚኖር ከሆነ ትወና ነው መሸለም ነው ያለበት ጥሩ ተዋናይ ነው አንድ ሰው መቼስ ለተጫወተው ሮል መቀጣት የለበት ስለዚህ እኔ የተጻፈልኝን ከሆነ የምሰራው አጥያት የምሰራው መልካም ነገር ኦሬዲ ተጽፎ ያለቀ ከሆነ በጣም ከባድ ነው ሼክስፒር አለም የትያትር መድረክናት እኛ ተዋናይነን ደራሲው እግዚአብሔር ነው የሚለዋል ግን ትክክል አለም ቴዎሎጂካሊ በጣም ሮንግ ነው ከሆነ ቅድም እንዳልኩሽ መሸለምን ያለበት እንጂ ሰው መኮነን የለበት ግን ያው ብዙ ጊዜ የተጻፈልንን ነው የምንኖረው እንደውም በሀገራችን በጣም የብዙ ሰው አፍ ላይ የማይጠፋ አገላለጽ የአርባ ቀን የአርባ ቀን እድሌ ነው ይባላል ብዙ ጊዜ እና የአርባ ቀን እድል የሚባለው ምንድን ነው ወይም እግዚአብሔር አስቀድሞ የጻፈውን ነገር ከሆነ ምንኖረው ምን መቀየር እንችላል ወደ ሞት ርዕሰ ጉዳይ ደግሞ ስናመጣው አንድ ሰው የሚሞትበት ቀን የተወሰነ በቃ በዚህ ቀን ይሞት ተብሎ ያለቀለት ነገር ከሆነ ነው የህክምናው የሚለፋው አንድን ሰው ትሪት ለማድረግ ለመርዳት የሚሞከርበት ምክንያት ምንድን ነው ልፋቱ ምንድነው ዞሮ ያለቀለት ጉዳይ ከሆነ ስለዚህ አብዛኞቹ ህይወትን ለማስቀጠል የሚደረጉ ትግሎች በሙሉ ትርጉም አልባ ይሆናሉ ህይወትን የተሻለ ለማድረግ የተሳካ ህይወት ለመኖር የተሳካ ኑሮ ለመኖር ተማሪው ትምህርቱን ሰራተኛ ስራውን የሚሰራው ሬዲ የተጻፈለት ነገር የማይቀየር ከሆነ በጣም አስቸጋሪ ነው ሚሆን በጣም ባጭሩ ለመግለጽ የተጻለፈልንን ነው የምንኖረው የሚል ትምህርት በክርስትናው ዓለም ወይም በቤተክርስቲያን በተለይ በኦርቶዶክስ ቤተክርስቲያን አስተምሮ የለም ከዛ ነው መነሳት ያለብን እግዚአብሔር አስቀድሞ ያውቃለ አዎ ያውቃል አስቀድሞ ወስኗሉ አልወሰነም ፕሪደስቲኔሽን እና ፎርኖሌጅን ለይተን ነው የምናየው እግዚአብሔር አስቀድሞ ያውቃል ማለት እንዲሆን ወስኗል ማለት አይደለም የሚያውቀው ስለወሰነ ሳይሆን የሚሆነው ያወቀው ስለሚሆን ነው ለምሳሌ አሁን አንድ ሀኪም የዛሬ ወር አንድ በሽተኛ ይሞታል ቢል እንደተባለው በወሩ ቢሞት አንተ ገደልከው አይባል እንደውም የሀኪም እውቀት በጣም ይደነቃል አይደለ በቃ በተናገረው ቀን እኮ ሞተ ያሰኛ ስለዚህ አስቀድሞ በማወቅና በመወሰን መሀል ልዩነት አለ አሁን አንድ ትልቅ ፎቅ ላይ ወደ ወደታች እያየው የትራፊክ ፍሎውን ባይ ሁለት መኪኖች ሊጋጩ ነው ሊጋጩ ነው እያሉ ቢጋጩ አንተ ያጋጨው ብለ ነበር በእግ አማረትክ ይባላል ነው ግን ስላየህ ነው አይባልም ያለሁበት ከፍ ያለ ቦታ የመኪኖቹን ቀጣይ ለማየት እድል ሰጠኝ እግዚአብሔር ያለበት አምላካዊ ሲጀመር ከታይም ውጭ ነው እግዚአብሔር እኛ ታይም የምንለው ላይን ውስጥ ውጭ ነው ያለው ስለዚህ ሁሉም አሁን እንደሆነ ነው ትናንትም ነገም ዛሬም የሚባለው በእሱ ዘንድ አሁን ነው ስለዚህ የእሱ የሚሆነውን የማየት የማወቅን ጉዳይ ከመወሰን ጋር ልክ አሁን እኔ ያየሁት ፊልም ለምሳሌ የሆነ ፊልም እየታየ ቀድም ያየሁት ነው ልበልሽ አንቺ አላየሹ ይህ ፊልም እንደዚህ ነው የሚሆነው ስል ቢሆን አንተ ስላልክ ነው የሚሆነው አይባለም የማየቴ ነገር ነው እና ማወቅንና መወሰንን ለይተን ያው አንደኛው ከዛ ውጭ ምድር ላይ የሚሆኑት ነገሮች ለምሳሌ የአርባ ቀን እድል ይባላል አለ የአርባ ቀን እድል በነገራችን ላይ በሃይማኖቱም በሳይንሱም በጣም የሚደገፍ ፅንሰ ሀሳብ ነው አንድ ልጅ ሲጸነስ አርባ ቀን ሲሞላው በሳይንሱ ደግሞ ስምንት ሳምንት ሲሞላው ሙሉ አካሉ ያልቃል ማለት ሁሉም ኦርጋኖቹ ተሟልቱ ልጁ አድጎ አድጎ ማን ሁሉም አካል ሁለት እጅ ሁለት አይን ሁለት እግር የሚለው ሁሉ ነገር ይኖረዋል ከዛ በኋላ ሳይዙ ነው እንጂ የጨመረ የሚመጣው ጨርሰዋል ማለት ነው የልጁ ተስዕሎተ ተመልክ ይባላል በግዙ እግዚአብሔር መልኩን ሳለው ቀረጸው አካሉን ማለት ነው መልክ የሚባሉት እያንዳንዱ አካላት ነው መልካ እንደዚህ መልካ እንደዚህ እንላለ አካል ማለት ነው እና ተስዕሎተ መልክ ወይም አይኑን እጁን እግሩን ሰጠው ያ አርባ ቀን ሞላው ማለት ነው ስለዚህ ሙሉ ሰው ሆነ እድሉ የዛን ቀን የተወሰነው ማለት በዛ በተሰጠው አካል የሚያደርገው ነገር የሱ እጅ ላይ ያለ ነገር ስለዚህ ምን ይላል አሁን በዚህ በጾሙ በደብረ ዘይት ቀን የሚቀደስ ቅዳሴ ቅዱሳት ናቴዎስ የሚባል የደረሰዋል በአርባ ቀኑ ድሃ እንዲሆን ታደረገዋለ ባለጸጋም ታደረገዋለ ይላል ማለት በአርባ ቀኑ ፅንሱ ውስጥ እያለ ድሃ ሆናል ማለት አለም ድሃም ሀብታም ሊሆን የሚችልበትን ሙሉ አካል ሰጠሁ ማለት ከዛ የዛ ሰው ውሳኔ ነው ሰው ውሳኔ ነው የአርባ ቀን እድል ማለት ነው ስለዚህ ሰው የሆነ ነገር አድርጎ አልሳካ ሲለው የአርባ ቀን እድል ማለት አይችልም ምክንያቱም ሰው ሆኖ የተፈጠረ እለት ነው ያበቃው እግዚአብሔር ያን ቀን የአርባ ቀን እድል ሰጥቶናል ማለት ይሄ ሳይንሱም ሃይማኖቱም የሚያየው እንት ነው እና የሞት ቀንን ውሳኔ በተመለከተ ከእውቀት አንጻር እግዚአብሔር ያውቃል ከዛ ውጭ ግን ኮንዲሽናል የሆነ እንደሆነ ራሱ እግዚአብሔር ሁኔታው ታይቶ እንደሆነ የሚያሳዩ በጣም በጣም ብዙ መጽሐፍ ቅዱሳዊ ጥቅሶች አሉ ለምሳሌ ሁሉም የሚያውቀው ጥቅስ በምድር ላይ እድሜ እንዲረዝም እናትና አባትን አክብር መልካምም እንዲሆንልህ እድሜህ እንዲረዝም እናትና አባትን አክብር ይላል ኮንዲሽናል ውሳኔ ነው ማለት ነው የእኔ እድሜ እግዚአብሔር እድሜን እናትና አባቴን በማክበሬ ባለማክበሬ ላይ ያስቀምጦታል እንደውም ከነ ዝርዝሩ ነው በምድር ላይ እድሜህ እንዲረዝም አንድ ከዛ ደግሞ መልካም እንዲሆንል አንዳንድ የድሜ ረዝሞ በጣም ሊታመም ሊሰቃ ይችላል ሰው አለ ባጠረልኝ ስኪል ስለዚህ ሲሰጥ ምንድን ያለው እድሜህ እንዲረዝምና መልካም እንዲሆንል መርዘሙም የመልካም እንዲሆንል እናትና አባትን አክብር እንደዚህ በምድር ላይ ህይወታችሁ ይረዝም ዘንድ ትእዛዜን ጠብቁ በጣም ብዙ ቦታዎች አሉ ስለዚህ እድሜን ኮንዲሽናል አድርጎታል ማለት ነው ከተወሰነለት እድሜም በታች እግዚአብሔር እንዲኖር እየፈለገው ሊያጥር ይችላል ሰው ለምሳሌ ዳዊት ሲጸልም ይላል በዘመን ኩሌታ አትሰደኝ ይላል በድሜ ኩሌታ አትሰደኝ ማለት አንተ እንድኖር ያሰብከዋለ ግን በእኔ ምክንያት አታቋርጠው ይላል እና አንዳንዴ ሰው በራሱ ምክንያት ሊያሳጥረው ይችላል እስከ ሱሳይድ እስከ ማድረግ ድረስ ማ ሱሳይድ ማድረግ ለጊዜያዊ ችግር ዘላቂ መፍትሄ ራስን ማጥፋት ማለት ነው አሁን ይሄ ተወስኖ ነው ሊባል ልክ እንደዛ ግን ሱሳይድ የግድ እኮ መርዝ መጠጣ ብቻ ላይ ይችላል አንድ ሰው በሱ ስም ግራጁዋል የሆነ ሱሳይድ ማለት ቀስ ብሎ ራሱን እየጎዳ እየጎዳ የሚመጣበት ሊሆን ይችላል ስለዚህ እነዚህን የሞት ቀንን ክፍት ነው ያደረገው እግዚአብሔር ነው ሊረዝም ይችላል ሊያጥር ይችላል እንጂ ያቺ ቀን ምን ብለዋለች በጣም ደስ የሚል ቃል ወንድሟ ሞቶ ጌታ ሆይ አንተ በዚህ ኖረ ቢሆን ወንድሜ ባልሞተ ነበረ ለክርስቶስ በእርግጥ ክርስቶስ በዚህ ኖረ ይባል እሱ በሁሉ የሞላ አምላክ ነው ግን አንዳንዴ እንዲህ ተደርጎ ቢሆን ኖረው እንዲህ አድርጌ ቢሆን ኖረው ብሎ ሰው ይጸጸታል በጣም ይጎዳል ይሰበራል የተወሰነ ነው ሲባል የሚጽናናም ሰው በከፊላው እግዚአብሔር ሲጀመር እግዚአብሔር ይገድላል እግዚአብሔር ያድናል ብላለች አና ምትባል ነብይት ስትጸልይ መግደልም አዳንም የሱ ስልጣን ነው እሱ እናምናለን ግን ምድር ላይ በምንቆየው ቆይታ እና በአኗኗራችን ምክንያት የምንኖርበትን ጊዜ ልናረዝመውም ልናሳጥረውም ይችላል በመልካምነትም ሊያጥር ይችላል በነገራችን የውሳኔው እግዜር ስለሆን ለምሳሌ በክፋትም በመልካምነትም ያጥራል በክፋት ሲሆን ለምሳሌ ፈርዖንን በጣም ጨካኝ ንጉስ ነው ፈርዖን እና ፈርዖንን በኤርትራ ባህር ያሰጠመ ምረቱ ለዘላለም ነውና ይላል ዳዊት ሲጸል እስ ባህር ውስጥ ከቶ ምረት አለ ወይ ምንድነው ፈርዖን ቢቆይ ገና ህዝብ ይጨርሳል ስለዚህ ለዚህ ሰውዬ እድሜው ማጠር የእግዚአብሔር ምረት አካል ሆነ ለአንዳንድ ሰው ደግሞ እንደው መቆየ ስትይ መጽሐፈ ሲራክ ላይ መጽሐፈ ጥበብ ላይ በደንብ ይናገራል ክፉ ከሚሰራባት ዓለም ቸኩሎ ሄደ ይላል አንዳንዴ ሰው በጣም ጥሩ ማንነት ኖሮት በጣም በቃ በሰው የተወደደ ሆኖ ምናልባት አንድ አምስት ዓመት ቢጨምር የነበረውን ጥሩ ነገር ሁሉ አበላሽቶ ይሄድ ከሆነ መንገዱን ያውቃልና እግዚር ሊወስደው ይችላል ክፉ ከሚደረግባት ዓለም ቸኩሎ ሄደ የሚለው ይህንን ነው የራሱን ሰዎች ወሰደ ምናምን ሲባል የምትሰሚው ማለት ነውና። ደጋግ ሰዎቹ አይበረክቱም ይባላል ለምሳሌ ሊበረክትም ይችላል እነ ማቱ ሳላ የኖሩት ደጋግ ሰዎች ናቸው ክፉ ሰዎች አ ማለት በአንድ ቃል ዲፋይል ታደርገ አቤል ቃይል እንገደለው ወጣት ነው አሁን ወጣት ሲሞት ዘመኑ ወጣት የሚሞትበት ነው ክፉ ዘመን እንላለን የመጀመሪያው ማች ወጣት ነው ስለዚህ እሱ በየትኛውም ምድሜ ሊጠራ ይችላል እንግዲህ የፈጣሪ ነዋቂነት አሁን እኛ በነገራችን ላይ ስለሞት የምናደርገው ዲስከሽን ማለት ምን ንደሆን ሆድ ውስጥ ያሉ ለምሳሌ መንታ ህፃናት ስለዚህ ምድር ነው ያወራ እንዴት ነው ወተን ነገር ማለት ነው አዎ እና እንደው ማለት በተጻፉልን እውነታዎች ተመስረተን እንፍጨረጨር ይሆናል እንጂ አብዛኛው በሞት የሚመለስ ጥያቄ አለ አንድ ብጾ ቅዱስ አቡነ ሽኖዳ የሚባሉ የግብፅ ፓትሪያርክ አንድ ልጅ ነፍስ ስትወጣ እንዴት ነው ብሎ ጠየቃቸውና እና አልሞከርኩትም እና አንዳንዴ ሞክረን የምናውቀው ነገር አለ ማለት ነው ቅዱስ ጳውሎስም አሁን ከውቀት ከፍያውቃለሁ በኋላ ግን እኔ እንደታወቅኩ አውቃለሁ ይላል የበለጠ ኤክስፒሪንስ ስታረጊው የሚገባሽ እውነት ያለው በተለይ ሞት ላይ ግን እንደዛ ነው በጣም በጣም ደስ የሚል ነገር ነው እያልክ ያለሁ ለምን አንደኛ ይሄ ሰበብ የምናረገው ነገር ቀን ነው የምንለው ነገር እንደማይሰራ ና የኛ ጥረት እንደሚያስፈልግ ሁለተኛ ነገር ግን እድሜያችሁ እንዲረዝም ከፈለጋችሁ ትእዛዜን አክብሩ ሲል ለምሳሌ ከሃይማኖት እንኳ ብንወጣ ትዛዛቶቹ ምንድን ናቸው መልካም መሆን

እኔ አሁን በጣም በሞት ልቤ የተሰበረ ሰው ለረጅም ጊዜ ታውቃለ ይኔን ታሪክ እና ለበጎ ነው ይባላል የሃይማኖት አባቶችም ልክ አባቴ በ49 ዓመቱ ተቀብሮ አባቴ እንዲኖር ገና ምመኘው አባቴ ወጣቱ አባቴ ለእኔ የደከመው አባቴ ሞቱ ቄሶቹ ዛጋ ቆሞ በቃ መጽናናት ነው ከይሄ እግዚአብሔርን ያስከፋል እንደዚህ ማድረግ የለብሽም ሲሉ ለደቂቃም አልሰማቸውም ፈርስቶፎል እግዚአብሔር የሚባለው ነገር አለ እንዲህ ያልኩት ቢከዝ ቢኖር ኖሮ የኔ አባት እንደዛ የደከመውን አባት አይወስድ በዚህ እድሜው ለምን ኒ ሞት ሳይሆን ችግሬ ያለ ጊዜው ሄደ የሚባለው ቅድም ልትገጸ የሞከርከው ነገር አለ እና እሱሱን ስታስበው ያጣልሃል ራሱ እግዚአብሔር ካለም ያጣልሃል ክፉ ነው ማለት ነው ያስብላል ወይም ደግሞ የለም እንጂ እንደዚህ አይነ መጥፎ ነገር እንዴት እንዲከናወን ያደርጋል እንላለን ሞስት እኔ ላለሁኝ እና ለበጎ ነው ለብዙ ነገሮቹን ለበጎ ነው ብለን ልናልፋቸው እንችላለን የምትወደውን ሰው በሞት ማጣት ግን ለበጎ ነው ከሚለው ውስጥ እስከ ዛሬ ሰባት አመት አልፎታለ ነገር ግን እስካሁን እሱን አላምንበትም እና ይህንንም ፕሮግራም የሚያዩ ሰዎች አሉ አሁን የሚከታተሉ የሚወዷቸውን አጠገባቸው የነበሩ ሰዎችን በሞት ያጡ ብዙ ሰዎች አሉና እኔ ያለፍኩት ጨለማ ጊዜ አለ ዛሬ እሱን ተመስገን እዛ ውስጥ ያሉ ብዙ ሰዎች አሉ እና እስኪ ከዛ ጋር እያይዘ የምንወዳቸውን ሰዎች ስናጣ ምን ማድረግ አለብን ስሜቱን እንዴት ነው የምናስታመመው አትዘኑ ታው የሚሉን ሰዎች ምንድን ነው ያስ ልክ ነው ወይ የሚለውን ነገር እስኪ የሆነ ነገር በልበት አዎ በጣም ጥሩ ነው ያነሳሽው ጉዳይ በጣም ከባድ ነው ምንድን ነው በሰው ቁስ ልንጨስ ስደድበት የሚባል አባባል እንዲሁ በቀላሉ በተለይ ሀዘኑን ኤክስፒሪንስ ያደረገው ሰው ያህል የሚታመም የዛን ደረጃ ህመሙን የሚያውቀው የለም ወደ ሃይማኖቱ አስተምሮ ስንመጣ በመጀመሪያ ራሱ አምላካችን ኢየሱስ ክርስቶስ ሰዎች ሲሞቱብን ምን አይነት ሪያክሽን ሊኖረን እንደሚችል አሳይቶ ነው እሱም አላዛርን የተባለ ሰው ከሞት ያስነሳበት ታሪክ ላይ እህቶቹ ቤተሰቦቹ መጥተው እየጮሁ እያለቀሱ ከበው ሲያይ በመንፈሱ ታወቀ አለቀሰል ከዛ ከአንድ ሰዓት በኋላ ያስነሳዋል ምናልባትም ከ30 ደቂቃ በኋላ ወደ የተቀበራችሁ ታለ ይላል አለቀሰ ከዛ በኋላ አስነሳው እንደሚያስነሳው ያውቃል አለቀሰ ምንድነው ነው በድካማችን ሊራላልን የማይችል ሊቀ ካህናት የለንም በነገር ሁሉ እንደኛ የተፈተነ ነው ይላል እግዚአብሔር የሀዘኑን ጥግም ያውቀዋል የሀዘኑን ጥግም ያውቀዋል በኦርቶዶክስ ቤተክርስቲያን አሁን በጣም ለቅሶ ሲደርስ ብዙ ጊዜ ልብ ብለሽ ከሆነ ማርያም የልብን ሀዘን ታቀላለች የሚል መዝሙር ማርያም የሚለው ቃል ይበዛል ሀዘን ላይ ለምን በምድር ላይ እንደ ክርስቶስ የተሰቃየና የሞተ የለም እንደሱ ያለቀሰ ለ ማለት የእሱን ያህል መከራ የተቀበለ የለም ካልን የእሷን ያህል ያዘነ የለም የመጨረሻው መከራ ነው ከተባለ የመጨረሻው ሀዘን ነው ማለት ነው ስለዚህ ቆማ እያንዳንዱን ስቃይ ስላየች የእሷን ያህል ህመምን የሚረዳ ፍጡር ስለሌለ ማርያም የልብን ሀዘን ታቀላለች አጽናኝኝ አረጋጊኝ የሚሉ መዝሙሮች የሚበዙት ከድንግል ማርያም ጋር የተያዘ ሀዘንተኛ ስለሆነች ነው በደንብ ስለምታቀው የእሷ ደግሞ ከፍ የሚለው ምንድነው እንዴት እንደሚሞት በነፍሷ ሰይፍ እንደሚያልፍ ቀድሞ ተነግሯት ገና ሲያድግ ጀምሮ ነው እየተጠባበቀች የነበረው ያንን ሞት እንደሚሞት አብርሃም እንኳን ልጁን ሊሰዋ መንገድ እየሄደኮ ሶስት ቀን ሶስት ሌሊት ሊሰዋው እንደሆነ እያሰበ ሶስት ቀን ተሰቃይቷል እሷ እንደው ጨርሶ የማይረዳ አድርገና እኔው የሀዘንን ጥግ እግዚአብሔር በደንብ ይረዳዋል ከዛ ባሻገር ሀዘንን በተመለከተ የሚገርመው በደንብ እንድናዝንም ተፈቅደል ማለት አንዳንዴ ያልወጣ ሀዘን ያልወጣ ሀዘን ህመም መሆን የሚችልበት ፖቴንሻል አለው ያንን በደንብ መጽሐፍ ቅዱሱ በደንብ ይረዳል ከመጽሐፍ ቅዱሱ በፊት የመጀመሪያው ሀዘንተኛ አዳም ነበር አዳም ልጁን አቤልን ቃይል ወንድሙ ገደለበት እና በጣም የገድመው በገድለ አዳም ላይ በጣም አስገራሚ ታሪክ አለ አዳም እንግዲ የመጀመሪያው አባት ነው የመጀመሪያው ለቅሶ የደረሰበት ሰው ነው ሀዘንም የደረሰበት እሱ ነው ስለዚህ ለህይወትም ለዓለምም አዲስ ነው ስለዚህ እንዴት ማድረግ እንዳለበት ግራገባው እና በጣም ነፍሱ ተጨንቃ ሰውነቱ እስከ ማበጥ እስከመቆጣት ደረሰ ምንድነው የሚለው የእግዚአብሔር መላክ ቁጭ ብሎ እያለቀሳሳየው ነው እንዴት ያንን ሀዘን ማውጣት እንደሚችል ማለት ነው ያንን ሲያይ ከመልአኩ ተረድቶ ቁጭ ብሎ አልቅሶ ሀዘኑን አወጣ ስለዚህ ሀዘናችንን በደንብ እንድናወጣ ራሱ ክርስቶስ አልቅሶ አሳይቶናል በቅዱሳኑ ወት በደንብ ማልቀስ አሁን አንዳንዴ ሰው ሲሞትብን እንዲወራ ሁሉ አይፈልግም አሁን ሰው ይህን ጉዳይ አታንሱት መድበስበስ የለበትም የተዳፈነ ሰዓት የሆንና ሰውየውን ሲያቃጥለው ነው የሚኖረው መጽሐፍ ለምሳሌ አብረሽ የተነሳሹን ፎቶ አሁን ዘመኑ ቴክኖሎጂ ያለበት ነው ቪዲዮ ምናምን የሚያስታውሱንን ነገሮች ሰዎች ዞር ለማድረግ ነው የሚሞከሩ እንደዛ ግን አይደለም እንደውም ጭራሽ በደንብ ማቅረብ እና ማየት መጽሐፍ ቅዱስ ላይ የለበሰችውን ልብስ ይዘው ያለቅሱ ይህ ነበረ የለበሰችው ልብስ ስትሞት ማለት ነው ሲለቀስላት ልብሶቿን ይዘው እንግዲህ በዘመኑ ልብስ ምንድን ነው ማድረግ ማሳየት የሚችሉ አሁን ቢሆን ፎቶ እንደምናደርገው ለምንድ ፎቶ የሚታየው በደንብ እንዲወጣለት ሜሞሪዎቹን በደንብ ሰው ጋር የነበረውን እያሳወሰ እንዲያዘን ነው ምክንያቱም መጽሐፍ ቅዱስ ለሁሉም ጊዜ አለው ለደስታም ጊዜ አለው ለሀዘንም ጊዜ አለው ለሳቅም ጊዜ አለው ለለቅሶ ጊዜ አለው ሰው ሲስቅ አትሳቅ አይባል ሲያለቅስም አታልቅስ መባል የለበት ከዛ ባሻገር ግን አንቺ የገጠመሽ አይነት ሞት ለበጎ ነው ብሎ መረዳት የራሱ ኤክስፒሪንስ ይፈልጋል በአንዴ ላትቀበዩ ትችላለሽ ራሱ ለበጎ ነው የሚለው ጥቅስ ራሱ እኛ ለበጎ ነው የምትለዋን ቶሎ እናወጣታለን እንጂ ቀድሞ የሚለው እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው ነው ስለዚህ ነገር ሁሉ ለበጎ መስሎ እንዲታየኝ እኔ ከእግዚአብሔር ጋር ያለኝን ፍቅር ላይ መስራት ይኖርብኛል እንደ ሀሳቡ መጠራት ይኖርብኛል ሀሳቡን መረዳት ስጀምር ከዛ በኋላ ለካ ለበጎ ነው እላለሁ። እንጂ አሁን የበደፈነው አንድ ሰው አዘን ወይ የሆነ ነገር ደርሶበት ለበጎ ነው ልለው አልችልም እሱ ነው ያን ማለት ያለበት መቼ እግዚአብሔርን መውደድ እና እንደ ሀሳቡ መጠራት ሲችል አንድ በጣም ቀላል ምሳሌ ማንሳት ይችላሉ ዮሴፍ የተባለ ሰው በጣም የታወቀ ውብ የመጽሐፍ ቅዱስ ታሪክ ነው የገዛ ወንድሞቹ ሸጡት እንዴት ነው ይሄ ለበጎ የሚሆነው ማለት ሊገሉን ነበር መጀመሪያ እንደም አንደኛው ወንድሞ አይንሽጠው ብሎ ነው ሸጡት ምንም ጥፋት የለበትም ስንቅ ይዞላቸው ነው ሄደው ለወንድሞቹ የሚበሉትን ስንቅ አድርስ ተብሎ ሄደ እሱ ያመጣውን ስንቅ አስቀምጠው በልተው እሱን ባህብር ለግብጻውያን የሸጡት ባሪያ ነው የሆነው እንግዲህ ከአባቱ ቤት በጣም ተወዳጅ ተሞላቆ ያደገ ያዕቆብ በጣም የወደው የአማራ ልብስ ሰጠው ምን ይላል ከዛ በፊት ታሪኩ በወጣትነት እድሜው ወስደው ግብፅ ላኩት የማያቀው ሀገር ሄዶ ባህርያ ነው የሆነው ደሞዝ የለውም አስቢ በጣም ብዙ ስቃ ውስጥ ነው የኖረው ከዛ ከብዙ መከራ በኋላ ደግሞ የተቀጠረበት ቤት ሴት ለዝሙት አስቸገረችው እምቢ ሲላት ፈጣሪን ፈርቶ ደፈረኝ ብላ ከሳው እስር ቤት ገባ ይሄስ ነው ለበጎ እያንዳንዱን ታሪክ ስቃይ ነው መጨረሻ ላይ የሆነ ሰው ህልም ፈቶ ቤተመንግስት ገባ የንጉሱን ህልም ፈታ ከዛ ሾመው ወንድሞቹ መጡ ይላል ከብዙ ዓመት በኋላ ረሃብ መጣ ረሃብ እንዴት ነው ለበጎ የሚሆነው ግን ለበጎ ሲሆን መጨረሻ ላይ ምን ይላል ወንድሞቹ ይቅርታ ብለው ሲጠይቁት ይቅርታ ረኩላችሁ ሲላቸው አላመኑም ፈሩት ጠብቆ ሊገለን ይሆን ብለው እና አባታቸው ሲሞት ራሱ መጡና ምን አሉት እንደው እንዳይገላቸው ፈርተው አባታችን ሊሞት ሲል አደራ ይቅርታ አርግላቸው ብሎሃል ብለው መጥተው ሲነግሩት አለቀሰ ይላል እንዴት ይቅር አልላችሁም ብላችሁ ካለ በኋላ ዋና የፈለግኩ እናንተ ለክፉ ብላችሁ ሸጣችሁኝ እግዚአብሔር ግን በረሃብ ዘመን ለህዝቡ ምግብ ለማዘጋጀት ለዚህ ቀን አሰበው ይላል እና እኔ ባላለቀ ስዕል ልሰጥሽ አልችልም ነመረሽ በህይወት ውስጥ የሆነ ጊዜ የደረሰብን መከራና ሀዘን ለምን እንደደረሰ ሰው ሊያበራራልን አይችል እግዚአብሔር ግን በሆነ ሰዓት ለበጎ ነው የምንልበት ፍቅር ላይ ስንደርስ በራሳችን መንገድ እንዲህ ባይሆን ኖሮ እኮ ትንሽ ቢቀድም ኖሮ ትንሽ ቢከተል ኖሮ ይበላሽ ነበር የምንልበትን እውነታ ላይ ይሰጠናል ያንን ዝም ብሎ ለሁሉም ሰው የሚሆን መልስ መስጠት አይቻል ግን ወደኋላ ስትያውር ዮሴፍ ወደኋላ ሲያየው ነው ታሪኩን አሃ ለዚህ ቀን ነው ለካ ምናልባት ያ በአንቺ በጣም ባልጠበቅሽው ጊዜ የደረሰብሽ መከራ የሰራሽ ማንነትም አለ እሱ ምንም እና ለምሳሌ አንድ እንቁላል ውስጥ ያለን ጫጩት ያለ ጊዜው ብመታው ባወጣው እንቁላል ጠብሼ ልበላ ችላለሁ እንጂ ጫጩት ሊሆነ ይችላል ጊዜውን ፈቅዶ ደግሞ መውጣ የቻለ ሊበር ይችላል ንስር ምን ታደረጋለች እንቁላል ከጣለች በኋላ ልክ ጫጩት ከጣለች ጫጩቱ ከተፈለፈለ በኋላ እዛ ዙሪያውን በሾ ታጥሯለች ለምን ኮንፈርተብል እንዳይሆን እና ሲያመው እንዲ ሲሸሽ ክንፉ እያደገ እያደገ እየጠነከረ ይመጣል ከዛ ክንፉ መጠንከሩን ስታቅ ምን ቤቱን ታፈርስበታለች ንስ ሲፈርስበት ተከሰከስኩኝ ብሎ የዳድ ይበራል ማለት ነው እግዚአብሔር አንዳንዴ ሊያጠነክረን የሚያጥራቸው ሾች አሉ በእኛ እንድማር ያስጨነከኝ ለመልካም ሆነልኝ ይላል ዳዊት ምን አይነት ጭንቅ ነው ጭንቅ ነው ግን ለመልካም ሆነልኝ በኋላ ስታዩ የሚገባሽ ነገር አለ በህይወትሽ እና እያንዳንዱ ሰው ለበጎ ነው የሚያሰኘው ዝም ብሎ የሰው ቁስን ላይ እንጨን ለመስደድ አይደለም በዛ ሰው ታሪክ ውስጥ ያ ነገር መሆኑ የሚያመጣቸው በጣም ብዙ መልካም ነገሮች አሉ ዩኒቨርሳሊ ማንኛውም ሰው ወላጆች ይሞቱበታል ጨርሶ ወላጅም የሌለው ይኖር ይችላል ወላጅም ኖሮት በወላጁ ደስተኛ ያልሆነ እና ኖረ ሞተ ምን ያደረግልኛል የሚል የሚኖራል ሚስ የምታደረጉ ዲ ወላጅ ማግኘትም እኳ አንድ ነገር ነው እና እኔ አሁን ይሄ የሚባል መልስ ልሰጥ አልችልም ግን ሀሳብ ወይ ነው በተለይ አሁን እንደነ ዮሴፍ አሁን እንደሰማ ናቸው አይነት ታሪኮች አትሊስት አልሞቱም አዘኝ ዶፍ ዘዴ ስላሉ በህይወት ምንድን ነው የሚባለው ያልሞተ ሰው ይገናኛል ነው ሰው መጨረሻ ላይ መልስ አላቸው ብቻ እነዚህ ሰዎች እንዳልከው ነው ባላለቀ ጽሁፍ ላይ መልስ መስጠት አንችልም ወይ እንግዲህ ሞተን ካላየ ነው በስተቀረ የዚህ ነገር መልስ ላናገኝለትም እንችላለን አይ ቲንክ በእኔ ስፔሻ ባለው ነገር ብያስባለ ቆመን ልንመልሰውም እንችላል እድሜ ስጠን ከፈቀደስም እግዚአብሔር ከፈቀደ ሊሆን ይችላል በመልሰው አንድ ቀን በጣም ደስ ይለኛል ለምን ሁሉም ላይ ጥያቄ በጣም ደስታ ላይ ሲሆን ወይ አባቴ ሳያ ይላል በጣም የሚያሳዝን ነገር ሲገጥመኝ አባቴ ቢኖር ያጽመና ነበር ላሉ እህቴ አድጋ ሳያት ወይ ቢያያት ኖሮ ላሉ ል ዩኖ ሁሌ ኖሮ ቢሆን ኖሮ ሁሌ ክፍተት ያች ጉድለቷ አትሞላም አሁን የምለውን ነገር በጣም ብዙ ህዝብ የሚጋራውና የሚሰማው ስሜት ነው እና ያንን ለበጎ ነው የሚለው ላይ መድረስ እንግዲህ ለምን ብዙ በሃይማኖትም የተጉ ከእግዚአብሔር ጋር ያላቸውም ቅርበት በጣም የጠበቅም ሰዎች የዘመድ ቄስ ሲፈታ ያለቅስ ይባላል ማለት ቄስ ሆኖ ዘመድ ሲሆን ራሱ ያለቅስ ፍታቱን ትቶ እንደማለት ስለዚህ ይሄ የእውቀት ጉዳይ አይደለም እንደነገርኩሽ ክርስቶስ የሚያስነሳውን ሰው ህመም አልቅሶበታል ማለት ክርስቶስም ሆኖ የሚፈታ ችግር አይደለም ማለት ነው በዚህ ደረጃ ማዘኑ ከዛ ውጭ ግን ሂደት የሚመልሳቸው አንዳንድ ለካ እግዚአብሔር አዋቂ ነው የሚያሰኝ ገጠመኞች አሉ አሁን በጣም የዜና በው የሚባል መጽሐፍ አለ ያው ረጃጅም ታሪኮች ስለሆኑ ነው ማላነሳቸው እንጂ አንዳንድ ታሪኮች በጣም ለተደረገባቸው ክፉ ነገር እንዲያመሰግኑ የተገደዱ ሰዎች በህይወቴ መጣብኝ ለሚሉት መጥፎ ነገር ያ መጥፎ ነገር ሰርቷቸው አልፎ በነሱም ብቻ ሳይሆን በሞተውም ሰው የሞተውን ሰው በምን እንግዲህ ነገርን ሁሉ በጊዜ ውብ አድርጎ ሰራው ሲባል አበባውን ሜዳውን ሳርቅጠሉ ማለት ብቻ አይደለም ይሄንንም ነው እኛ መጥፎ ናቸው ምንላቸውንም ነገሮች ጭምር በጊዜው ነው የሚሰራቸው ተመልካቾቻችን ዛሬ ከዲያቆን ጋር ስለ ሞት ሞት ምንድን ነው እንዲሁም ደግሞ ቆየት ብለን ደግሞ የምንወዳቸውን ሰዎች ደግሞ በሞት እናጣ እንዴት እንሆናለን ሀዘን ምንድን ነው የሚሉትን ነገሮች እናወራበታለን አብራችን ቆዩ ተመልሰናል አብራችን ቆዩ ሌላው ነገር ጤነኛ የሆነ ስለሞት ማሰብ ላይክ ስለሞትና ስፉ ፍርሃት ጭቀት ኖረን ሰው እንዳይሞትብኝ ወይ ሲያሳዝኑ ጉዳቸው በላ አባታቸው ቦታ ሞታችንን ስናስብን ምን ሁሌ ላለውን ለራሴ የሚሰራልኝ ነገር እንዳልከው ቅድም አሁን የአባቴ ሞት ዛሬ ኳትን ልጅ እንደሆን አድርጎኛል አሁን እኔ ከዛ ከጨለማው ጊዜ ከወጣሁ በኋላ አባቴ በህይወት ቢኖር ኖሮ እንደሆን የሚፈልገውን ነገር የሚያስደስተውን ነገር ለመኖር ሞክራለሁ ግን ሞትን ማሰብ ላለሁ ደግ ያረጋልላለሁ ሞት እንዳለ ስታቅ ይህ ክፋቱ ምቀኝነቱ መጥፎ ነገር ማድረጉ በቃ ነገ ምን ሞት ሰዎች ነ ስለዚህ ዛሬ የተሻለ ኑሮ ብንኖር የተሻለ መልካም ስራ ብንሰራ ዘረኝነቱ አሁን የሚከናወኑ አለም ላይ ያለውን ነገር በሙሉ ለፓወር ለገንዘብ ለስልጣን የምንሆነውን ነገር በሙሉ ይቀንሳል ወይ ነገ ሰው ነ ዛሬ ለምን መልካም ሰው በሆኑ ይሻል ከሃይማኖቱ ራሱ ወተን ብናየው እንደዛ ብዬ ያስባለሁ ሞትን ስናስብ ጤነኛ የሆነው መንገድ ምንድን ነው ትላልሃል በነገራችን ላይ አንድ እንደ በጎ ልክ ጾም ጸሎት ናምን የሚባሉ በጎ ልምምዶች ውስጥ የሚቆጠረው አንዱ ሞትን ማሰብ ተዘክሮ ተሞት ይባላል ራሱ ሞትን ማሰብ እንደ ቨርቹ ነው የቤተክርስቲያን መጽሐፍት የሚገልጸው ሞትን ማሰብ መቻል ራሱ እንደ ጸሎት ነው ሰዎችን በጣም በጥሩ መንገድ ሲያመጣቸው ስለሚታይ በጣም እንግዲህ በጥልቅ የህይወት ዘመን ኮሚትመንት ያለው መንፈሳዊ ህይወት ለመኖር የወሰኑ ለምሳሌ የመነኮሳት ህይወት ስታይ አንድ መነኩሴ መነኮሰ ማለት ሞተ ነው ፍታት ተፈቶ ነው ወደዛኛ ህይወት የሚገባው አርባ አውጥቶ ነው አርባ ደግሶ በህይወቱ ሳለ ማለት ነው እና የሚገነዙበትን ልብስ ይዘው ነው የሚዞሩት በመሄዱበት ያን ያል ተቀብለውታል ከመቀበል ማልፈው ተዘጋጅተዋል እና የሚሞቱበትን ቀን በጉጉት ነው የሚጠብቁት ለምን ቀድመው ሞተዋል ለዛች ቀን ቀድመው ስለተዘጋጁበት እና ሌላ ቦታ ይለቀሳል ገዳም ብቻ ነው የማይለቀሰው ወደ ሞት ሄደ ተብሎ አንድ ሰው የማይለቀሰው እና ሞትን ማሰብ በጣም በጣም ከፍተኛ ጥቅም አለው አስታውሰኝ ሚል ነበር አሌክሳንደር ዘግሬት ታላቁ እስክንድር ጠዋት ጠዋት ሰው ቀጥሮ ነበር ይባላል ከእንቅልፉ ሲነቃ ትሞት አለ የሚለው ትሞት አለህ የሚለውን ነገር ማስታወስ በጣም ብዙ ጠቀሜታ ስላል ምክንያቱም ካለው ፓወር ካለው ህይወት ካለው ትልቅነት ማንነት እንደፈለገ መሆን ይችላል በየገዳማቱ አሁን በአት የሚባል ማለት ጸሎት የሚያደርጉበት የየራሳቸው ሴል አለ እዛ ውስጥ የቅዱሳን አጽም ይቀመጥ ለሌሎቹ ለበረከት ለጸሎት ነው አጽም ሙት ሲያስነሳ ሁሉ መጽሐፍ ቅዱስ ላይ የኤልሳ አጽም ሙት አስነሳ የሚል ተጽፏል ለበረከቱ ለእነሱ ግን እዛ ላሉት ሰዎች ግን ሁሌ ባዩት ቁጥር ነገ ያንን መሆናቸውን ያስታውሳል ሞትን ማሰብን የመሰለ በመንፈሳዊውም በስጋዊውም በጣም የሚያፈላስፍ የሚያረጋጋ ሰው ቀብር ደርሶ ሲመጣ እኮ የሚያገኘው የነፍስ መረጋጋትና ነገ እኔም ወደዛው ነኝ የሚል ራስን የምመልከት ድል በጣም ቀላል አይደለም ብዙ ቦታ ከመሄድ ሰው መቃብር ቤሄድ መቃብር ቦታ መሄድ ትልቅ ላይብረሪ ነው አንደኛ ምንም ዲስትራክሽን የሌለበት ጸጥ ያለ እዛ መቃብር ቦታ ላይ ብዙ አይነት ሰዎች አሉ አለምን ያንቀጠቀጡ ሰዎች አሉ። ቢገናኙ ይጋደሉ አብረው ሊተኙ ቀርቶ ማለት ነው በጣም አሁን ወደ ስላሴ ምናምን ስቴጂ በጣም በኢትዮጵያ ታሪክ ውስጥ በጣም ብዙ አይነት ሰዎች ነው የተቀበሩት እና ሀያላን ሁሉ ተናጋሪዎች ዝም የሚሉበት ቦታ በጣም ኦራተርስ የሚባሉ ንግግራቸው ብዙ ለውጥ ያመጣ ሰዎች ተኝተዋል ያን ማየት አንደኛ ሀምብል ያረጋል ሰዎች በጣም ብዙ ውብ የነበሩ ሰዎች እንደ ቅጠር ረግፈው ማየት ሰዎች በውበታቸው እንዳይመኩ ያደርጋል ስልጣን ላይ የነበሩ ሀገር ያንቀጠቀጡ ሰዎች ወድቀው ማየት በስልጣኑ ሰው እንዳይመካ ነገ አፈር እንደመሆኑን የመሰለ ራስን የማስታወሻ መንገድ የለም እና ለመልካምነትም እድል ይከፍታል በእርግጥኛ ሞኞች ነን ቀብር ላይ ቆመ እናቅዳለን እ የሚገርምሽ በዛው ምሱን አያይዘ ስ ብታወራው ይ ምንድንነው እንዲ እንድንረሳው የሚያደርገን ከሃይማኖቱ አንጻር አቃለን በእርግጥ ግን እንደዚህ አይነት ዲዛይን የተደረግ ነው እርስት እንድናደረገው ቀብር አለብኝ ግን ከዛ ቀጥሎ ሚቲንግ አለብኝ እስክንል ደረጃ ወይም ፓርቲ አለብኝም ሊሆን ይችላል ማታ ላይ በርዝዴ አለብኝ እስክንል ዲዛይን የተደረገው የሰው አይምሮ እንዴት ነው በጣም ጥሩ ነገር ነው ያነሳሹ ዲዛይን የተደረገ የሚለው በቃ እንደዛ ዲዛይን ስለተደረግ ነው ሲጀመር ለመሞት የተፈጠረ አደለም ሰው ለመኖርን ነው የተፈጠረ ማን ሞትን ለመሞት የተፈጠረ ቢሆን ኖሮ ሰው ውስጡ ያምነዋል ይቀበለዋል እንጂ መኖር ነው እንጂ መሞትን አይምሮው ላይ ይመጣል ለምን ሲጀመር ሞትን የፈጠረው እግዚአብሔር አይደለም ይላል መጽሐፍ ጥበብ እግዚአብሔር የገብረ ሞ እግዚአብሔር ሞትን አልፈጠረም ሰዎች ራሳቸው ተወዳጁት አመጡት ይላል እንግዲህ መጀመሪያ የእግዚአብሔር ፕላን የቤተክርስቲያን መጽሐፍ የሚናገረው ቅዱ ምንድን ነው የሰው ልጅ በነፃ ፈቃዱ ወደ ኢተርኒቲ እንዲሻገር ወደ ዘላለማዊነት እንዲሻገር ያንን ከማድረግ ከቻለ አንድ ሺህ ዓመት ኖሮ እንግዲህ ሰው ሲፈጠር ኢንተርሚዲየት ስቴት ሆኖ ነው የተፈጠረው ይላል የቤተክርስቲያን መጽሐፍ ማለት መዋቲም ኢመዋቲ ሞርታልም ኢሞርታልም ለመሆን የሚችልበት ፖቴንሻል ያለ ሆኖ ነው የተፈጠረው ያንን ግን ወስኖበት ከሚሰጠው ይልቅ አቺቭ አድርጎ ሰው ራሱ በራሱ ምርጫ እንዲያገኘው ነው የታሰብ ያንን ማድረጊያ ነው ጸበለስ የተከለከለበት እና የምናውቀው መጽሐፍ ቅዱስ ላይ የተጻፈው ታሪክ ያለው ስለዚህ የተፈጠር ነው ለሞት አልነበርም ለህይወት ነው ስለዚህ ለህይወት የተፈጠረ ሰው መቼም ሞትን አምኖ ሊቀበል አይችላል ውስጡ ሊቀበል ስለዚህ ይረሰዋል አንቺ ሱንት ያለሽ ሊሞት እኮ ትንሽ ደቂቃ ቀርቶትም ሰው እንደሚኖር እንጂ እንደሚሞት አያስብ አሰቃቂ አደጋውን ቢደርስብን እና በቃ ትንሽ ልንሞት ትንሽ ሚኒት የቀረን እንኳ ብንሆን ስለነፍስ ስለ ዘላለም ከማሰብ ይልቅ እንዴት ከዚህ ልውጣ ነው ይሄ ማለት በአንድ መልኩ ለሞት አለመፈጠራችንን በምንም ተአምር በህይወት ተስፋ ማንቆርጥ መሆናችን ነው ሞትን ሌላው ግን አብረን ልናይበት የሚገባው ነገር ምንድን ነው እግዚአብሔር የምህረቱ አካል አድርጎ መቀየሩ ነው አሁን ሞትን ብዙ ጊዜ ቅጣት ነው ነው የብዙዎቻችን ግን የሰው ልጅ እግዚአብሔርን ትእዛዝ ከጣሰ በኋላ መዋቲነትን መረጠ ሞርታሊቲን መረጠ ሞርታሊቲ ሲመረጥ ደግሞ ግራጅዋል ነው ስለዚህ የባህሪ መጎስቆል መታመም ሌላው ችግር ምናምን ማርጀት የሚለውን ነገር ጨምሮ ነው የተቀበለው ማለት ነው ያንን እንደመረጠ ሲያውቅ እግዚአብሔር ያደረገው ሌላ ምህረት የስጋ ሞትን ማምጣት ነው ለምን ሰውን አንቺ በጎሰቆለ ባህሪ ወ ፎል ኔቸር የሚባለው በዛ እድሜ ልክ እንዲኖር ብታረጊ ምንድነው የሚሆነ እያረጀ ቢቀጥል ማለት ባይሞት ሞት ባይኖር ኖሮ የሚያበቃ አለ ስለዚህ ሞት ማለት የምረቱ አካል ነው የምትለው ቤተክርስቲያ ምንድ እስሩን ነው ወይም የቅጣቱን ዘመን ነው ያሳጠረው ሰባ 8 ምናምን አርጎ የኖርናትን እድሜ ያህል ኖረን በዚህ በጎሰቆለው ባህሪ እዚች ምድር ላይ በትንሽ ጊዜ ያችን የመዋቲነትን እንትን ቀምሰ ነው ከዛ በኋላ ወደዛኛው እንድንሻገር በዚች ጊዜ ደግሞ ለዛኛው እንድንሰራ ሁለተኛ የተሰጠ እድል ነው ሞት ራሱ ዛሬ እንግዲህ በሞት ዙሪያ በደንብ ተወያይተናል ዲያቆን ሄኖክ ደግሞ በጣም ውብ የሆኑ የሚጠቅሙ የሚያስተምሩ ሀሳቦችን አካፍሎናል የዛሬውን ፕሮግራማችንን ሁለተኛ ክፍል በሚቀጥለው ሳምንት ይጠብቁ ሰላም